ውዴ ህይወት ቲቪ ተከታታዮች ዛሬ የኢትዮጵያ ቃለ ህይወት ቤተክርስቲያን የወጣቶች አገልግሎት በአመራር ዙሪያ ልዩ የውይይት መድረክ አዘጋጅቷል። ወጣት አገልግሎቶችና እዚህ ደግሞ አጠገቤ እንግዶች አሉ። መልካም ቆይታ ከኛ ጋር እንዲኖራችሁ እንመኛለን። ከዚህ ውይይት ሰፊ ነገር እንደምትቀስሙ ተስፋ እናደርጋለን። እንግዲህ እናንተ በአመራር ላይ የቆያችሁ አሁንም በአመራር ላይ ያላችሁ በጣም የከበተ ልምድ ያላችሁ ቤተክርስቲያንን ሌሎችንም ተቋማት እየመራችሁ የነበራችሁ አሁንም እየመራችሁ ያላችሁ ሰዎች ናችሁና ይህ የውይይት መድረክ ሲዘጋጅ የከበተ ተሞክሯችሁን ለእግዚአብሔር ሕዝብ በተለይ ደግሞ ለተተኪው ትውልድ እንድታካፍሉ ታስቦ ነው። እስቲ መጀመሪያ መሪነት ምንድን ነው ከሚለው ከፍቺው ከትርጓሜው እንነሳ። ከዶክተር ጣሰው ልጀምር። እሺ፣ አመሰግናለሁ። ይሄ አስፈላጊ የሆነ ርዕስ ነው ለወጣቶችም ለጉልማሶችም ለማንም ለሁሉም ሰው። መሪነት ሁሉም ነገር ነው ብዬ ነው የማምነው። ማለት ሁሉም ነገር ነው። ከመሪነት በላይ ጠቃሚ ነገር የለም። በጣም ጠቃሚ ከሆኑ ጉዳዮች ውስጥ ነው መሪነት። አንዳንድ ሰዎች አመለካከት ሁሉም ነገር ነው የሚሉ አሉ። አመለካከት ሁሉም ነገር ሳይሆን ለውጥ የሚያመጣ ልዩነት የሚያመጣ ጉዳይ ነው። ስለዚህ መሪ ካልፈቀደ ስራዎች አይከናወኑም እና መሪነት ሁሉም ነገር ነው። በሁሉም ስፍራ ላይ የሚገኝ ነገር ነው። በሁሉም ጊዜ የሚያስፈልግ ነገር ነው። እጅግ በጣም ጠቃሚ ነገር ነው። መሪነትን እንግዲህ የተለያዩ ሰዎች በተለያየ መንገድ ገልጸውታል። አንዳንድ ሰዎች ቁርጠኝነት ነው ይላሉ፣ ወደፊት መሄድ ነው ይላሉ፣ አቅጣጫ ማመላከት ነው ይላሉ፣ ግብ ነድፎ ያንን ግብ ተከታይ ያለው ነው ይላሉ። ብዙ ነገር ነው የሚባለው። ልክ ነው፣ እነዚህ ነገሮች ትክክል ናቸው። ግን እንደው ወደ መጨረሻው እኔም የማምንበት ነገር ማለት ነው፣ ይሄ መሪነት ማለት ተጽዕኖ መፍጠር ነው ተጽዕኖ መፍጠር ነው በሚለው አሁን ወደ ስምምነት እየተደረሰ ነው ያለው። ተጽዕኖ መፍጠር ሁለቱንም አይነት ተጽዕኖዎች ማለት ነው። አሉታዊ ተጽዕኖም አለ፣ አዎንታዊ ተጽዕኖም አለ። እና እንደውም አንዳንድ አጥኚዎች የሚሉት አንድ ሰው በህይወት ዘመኑ ጭምት እንኳን የሆነ ሰው በህይወት ዘመኑ 10,000 ሰው ላይ ተጽዕኖ መፍጠር ይችላል ነው የሚባለው። እኛ ተጽዕኖ ስንፈጥር እና ተጽዕኖ ደግሞ የሚፈጥሩ ሰዎች በእኛም ላይ ተጽዕኖ ሲፈጥሩብን ነው የምንውለው በየቀኑ ማለት ነው። እኛ ሁላችንም የተጽዕኖ ውጤቶች ነን። ሌሎች ላይ ተጽዕኖ እንፈጥራለን፣ ሌሎች ሰዎችም በእኛ ላይ ያው ተጽዕኖ ይፈጥራሉ። እና መሪ በጣም ተጽዕኖ ፈጣሪ ነው፣ ተጽዕኖ ይፈጥራል። መሪ በተለይ ተጽዕኖ ይፈጥራል። ተራውም ሰው ቢሆን ተጽዕኖ መፍጠሩ እንደተጠበቀ ሆኖ የመሪ ተጽዕኖ ደግሞ ልክ የሌለው አደጋ ሊያስከትል ይችላል እንድ ሊያለመልምም ሊያሳድግም ይችላል። እና ተጽዕኖ ነው በዋናነት መሪነት የሚባለው ነገር። እንግዲህ መሪነት በጣም ጠቃሚ የመሆኑን ያክል ሊያጠፋም ስለሚችል፣ በጣም ትልቅ ችግርም ሊያመጣ ስለሚችል በጣም ጥንቃቄ የሚጠይቅ ትልቅ ቶፒክ ነው። ስለዚህ እኔ በዛ መንገድ ነው የሚረዳው። ተጽዕኖ መፍጠር የሚለው ቃል እንግዲህ ሲተነተን በጣም ብዙ ነገር ውስጥ መግባት የሚያስችል ነገር ነው። ተጽዕኖ እንዴት እንደሚፈጠርብን፣ ተጽዕኖ እንዴት እንደምንፈጥር የራሳችን ሳናቀው ነው የምናደርገው ነገራችን። ስለዚህ በምንናገረው ነገር ጥንቃቄ፣ በምናሳየው ተግባር ጥንቃቄ የሚያስፈልግ ነገር ነው። እዚህ ላይ እንግዲህ ሁለት አንኳር ነገሮችን አስምረን እንይዛለን። መሪነት ሁሉም ነገር ነው። መሪነት ደግሞ በአሉታዊም ሆነ በአዎንታዊ ሆኑ ተጽዕኖ ፈጣሪነት ነው። በጣም ድንቅ አገላለጽ ነው። ተጨማሪ ነገር በዶክተር ጣሰው እስማማለሁ። እሱ ባብራራው ጋራውና ዓለም አቀፍ የሆነ የሊደርሺፕ ወይ ደግሞ የመሪነት ዲፊኒሽን የለም እና ብዙዎቹ የተለያዩ ዲፊኒሽን ይሰጣሉ። አንዳንዶቹ ደግሞ የሚጋጩ እንኳን እስከሚመስሉ ድረስ ነው የሚጻፉ መጽሐፍቶች። ግን ይህ መድረክ የተዘጋጀው
የክርስቲያን አመራርነትን በተመለከተ ነው። እና የተለያዩ ጻፎች በዛ ላይ ጽፈዋል ስለ አመራርነት ወስለ መርነት። ግን አሁን ሰብሰብ ወዳሉት ሐሳቦች ደግሞ ስናመጣ በአሁኑ ጊዜ ያለው አሁን ወንድሜ ያለው ነው በሚከተሉ ሰዎች ላይ ተጽዕኖ ፈጥረ የድርጅት ዓላማ ወይ ደግሞ የምትመራው ተቋም ተልእኮ ግብ እንዲበታ ተጽዕኖ ፈጥሮ ወደዛ የመውሰድ የባህሪ ጉዳይ ነው። መምህርነት ባህሪ ነው፣ ባህሪ ጉዳይ ነው። እና የእኛ ካራክተር፣ የእኛ ሁኔታ፣ የእኛ አኗኗር፣ የእኛ አነጋገር፣ የምናደርጋቸው ነገሮች ሰዎች እንዲከተሉን ያደርጋል። ስለዚህ መሪ ከምናገረው ይልቅ የሚሰራው ነው ሰዎች እንዲከተሉ የሚያደርጉት። አሁን ብዙ ነገር በእኛ ሀገር ቤተ እምነቶችም በዚህ በመንግስት አስተዳደር ስንመለከት ሰዎች ብዙ ጊዜ ያወራሉ፣ ይናገራሉ። የሚያወሩትና የሚናገሩትን ግን ሲያደርጉ አይታዩም። ተከታዮቻቸው የሚያደርጉት ሰዎቹ የሚናገሩትን ሳይሆን የሚሰሩትን ነው የሚሰሩት። ተጽዕኖ የሚገለጠው በምንድነው? በስራ። ስለዚህ በአሁኑ ጊዜ በአብዛኛው ጸሐፊዎቹ በዚህ ሀሳብ ዙሪያ ነው ዴቨሎፕ የሚያደርጉት። ተጽዕኖ የምትፈጥረው ራእይህን ቀርጸ ራእይህን ሸጠ ለሰዎች ሼር አድር የጋራ ራእይ ፈጥረ ያንን የጋራ ራእይውን ሰዎች ተቀብሎልህ ከአንተ ጋር ሲጓዙ ኦል አባውት መርነት ማለት ኦል አባውት ቼንጅ ነው። ስለ ለውጥ ነው የምናወራው። መሪ የነገውን ሼፕ ነው የሚያደርገው ኤንቫይሮንመንት። ስለዚህ የነገውን ሼፕ የሚያደርግ መሪ ራእዩን አሳይቶ ሰዎች ራእዩን ተቀብሎለት በሚፈጥረው ተጽዕኖ ሰዎች እንዲከተሉት ማድረግ ነው። ግን በአብዛኛው ተጽዕኖ ስንል መሪ መፍጠር የሚገባው ፖዘቲቭ ተጽዕኖ ነው። ነጋቲቭ አይደለም ከመሪ የምጠብቀው። በእኛ ኮንቴክስት፣ በእኛ በዚህ ሃይማኖት ዙሪያ የምንሰበሰብ ሰዎች፣ በክርስትናው ዓለም ያለን ሰዎች የምጠበቅብን አዎንታዊ ተጽዕኖ ሰዎች ላይ ፈጥረን እና እነሱን ቀይረን ወደምንፈልገው ወደምፈልገው ደረጃ እንደርስ የማድረግ ብቃት ነው። እና በዚህ ብትወስዱት በአሁኑ ሰዓት ያለው ኮንተምፖራሪ ዲፊኒሽን አብዛኛው ወደዚህ ነው የሚያደላው። በጣም የተያያዘና የተሟላ ነው የሚሆነው። የሁለታችሁንም ስንወስደው ያው ተጽዕኖ ከቃል ይጀምራል፣ ከዛ በተግባር ይገለጻል። የተቀመጠው ራእይና ግብ አለ። በበጎ ተጽዕኖ ተከታዮችን ወደዛ መውሰድ አሳምነው የሚለው ትልቅ ነገር ነው የተናገራችሁት። ሌላ በዚህ በአመራር ዙሪያ እንግዲህ እናንተ ውስጡ እንዳለ ብዙ እንዳነበበ እንደጻፈ እንደመረሰው የምታካፍሉን ነገር አለ። መሪ ይፈጠራል ወይስ ይሰራል? ኢኔት ነው ወይስ በተግባራዊ ተሞክሮ በትምህርትና ስልጠና የሚመጣ ነው? ኔቸር ነው ወይስ ነርቸር ተደርጎ የሚገኝ ነው? አይነት እንዲህ አይነት ክርክሮች ብዙ ጊዜ በሊደርሺፕ ላይ ይታያሉና መሪ ተፈጥሯዊ ነው ወይስ የትምህርትና የስልጠና ውጤት ነው አመራር በራሱ? ዶክተር፣ አሁንም ያንተን ሀሳብ። በእርግጥ ይሄ ነገር ያው ብዙ ጊዜ ሰው ይከራከርበታል። እኔ ማምነውንና ካነበብኩትም ነገር ደግሞ በተጨባጭ ከምታየውም ነገር በመነሳት ይህን ነገር ማንሳት ይቻላል። ማለት ይሄ መሪነት ለተወሰኑ ኤሊትስ፣ ለተወሰኑ ምንድን ነው ሊቃን የተሰጠ ነገር ነው ብዬ እኔ አላምን። እንደውም አሁን ወዴት ነው እየተመጣ ያለው? ሰው ሁሉ የተፈጠረው ለመሪነት ነው ወደሚለው ነው እየሄድን ያለ ነው። ማለት ሰው ቢያንስ ራሱን ይመራል፣ ቀጥሎ ደግሞ ሌላውንም እየመራ ነው የሚሄደው። ስለዚህ ለመሪነት ነው ሰው የተፈጠረው የሚለው ነገር እየጎላ ይመጣል ማለት ነው። እና በተወሰነ ሰዎች የታጠረ ሲሆን እና በተፈጥሮ ለታደሉ ሰዎች ብቻ ከተባለ መሪነትን ባዶ ነው የሚያደርገው። መሪነት በጣም ብዙ የመሪዎች እጥረት የሚፈጥር አስተሳሰብ ነው በራሱ ልክም አይደለም ብዬ ነው የምነሳው። ይህ መሪነት ነርቸር የምናደርገው ነገር ነው፣ የምናሳድገው ነገር ነው። በስልጠናም
ራሱ በፈተና ውስጥ በማለፍም በመከራ ውስጥ በማለፍም ስራዎችን በመለማ በነገራችን እንዳያው መሪነት ሾርትካት የለውም። በአቋራጭ የሚመጣ ነገር አይደለም። ጊዜውን ጠብቆ በተለያዩ ፈተናዎች አልፎ ጠውልገን የምንማረው ነገር ነው። ስለዚህ የምንማረው ነገር ነው፣ በየጊዜው የምንማረው ነገር ነው። እንደው ለምደን የምንጨርሰው ነገርም አይደለም። ማለት አንድ ጊዜ በቃ የገባን ነገር ለዛ ወቅት ሊጠቅም ይችላል። በሌላ ጊዜ ደግሞ በሌላ አይነት ፈተና የሚያጋጥመን ስለሚሆን ያንን ደግሞ እንዴት አድርገን እንደምንፈታ ስለምንማር የምንለምደውም ነገርም አይደለም። ግን የምንማረው ነገር መሆኑ በደንብ መሰመር አለበት። ለሁላችንም የተሰጠ የተወሰኑ ሰዎች ብቻ የሚለማመዱት ከኛ ውጭ የሚባል ነገር አይደለም በምንም መንገድ። እና ይሄ አስተሳሰብ ምናልባትም ሰው ወደ መሪነት እንዳይመጣ መሪነትን እንዲፈራው እና እንዳይለማመድ እንግዳ እንደሆነበት እንዲቀጥል የሚያስቡ ሰዎች የሚናገሩት ነገር ካልሆነ በስተቀር መሪነት የምንለማመደው፣ የምንማረው፣ የምናሳድገው፣ የምናጎለብተው ነገር ነው። እኔ አሁን ከአምና ይልቅ ዘንድሮ ያሻሻልኩት ነገር ብዙ አለ። በየዓመቱ ነው የምናሻሽለው፣ በየጊዜው ነው የምናሻሽለው። ስለዚህ የሚሰለጥኑበት ጉዳይ ነው፣ የምንማረው ነገር ነው እና ለተወሰኑ ሰዎች ብቻ የተሰጠ ነገር ነው ብዬ እኔ አላምንም። ፕራክቲካሊም እንደሱም አይደለም። ሁሉም እንግዲህ መሪ ማለት ምን ማለት ነው የሚለውን ነገር አንስተናል እና መሪ በሁሉም ደረጃ ነው ያለው አይደል? መሪ የኢኮኖሚ መንፈሳዊ ዘርፍ የሚመራ አለ፣ ኢኮኖሚን የሚመራ አለ፣ ማህበራዊ ዘርፉን የሚመራ አለ፣ ፖለቲካን የሚመራ አለ። ኢቭን በመንፈሳዊ ላይን ሲኬድ የልጆችን ጉዳይ የሚመራ አለ፣ ወጣቶችን የሚመራ አለ፣ ቤተክርስቲያንን እንዳለ የሚመራ አለ። መበራከት ነው ያለበት። ሁሉም ጋር መሪ ያስፈልገናል። በርካታ መሪ ነው የሚያስፈልግ፣ ብዙ መሪ ነው የሚያስፈልገው፣ ብዙ ማሰልጠን ነው የሚያስፈልግ። ተተኪ የምናፈረው እኮ መሪ ብዙ እንዲበዛ ለማድረግ ነው። እና በሌላ ርዕስ ልንመጣበት እንችላለን። ለማንኛውም በእኔ መረዳት የምንማረው ነገር ነው፣ የምናሳድገው፣ የምንኮተኩተው ነገር ነው። እና ምናልባትም አንዳንድ ተግባራትን ፈታኝ ተግባራትን እየሰጠን እንዲያድጉ የምናደርገው ነገር ነው። እና በፈተና ውስጥ ነው በነገራችን ላይ ብቃት የሚመጣው። ብቃት በመስራት ውስጥ ነው የሚመጣው። የመሪነት ልምምድም ቻሌንጂንግ አሳይመንትን በመቀበል ኃላፊነትን በመውሰድ ያንን ኃላፊነት ለመወጣት በምናደርገው ነገር ውስጥ የሚገኝ ነገር ስለሆነ ይሄ መሪነት የምንማረው ነገር ነው፣ የምናሳድገው ነገር ነው፣ የምናጎለብተው ነገር ነው እንጂ የተወሰኑ ሰዎች በተፈጥሮ አገኝተውታል እና ከነዛ ውጭ የሆነ የተከለከለ ነው የሚባል አይነት አስተሳሰብ በጣም ገዳይ ሊሆን ይችላል። የመሪነትን ዘርፍ ሊጎዳው ብቻ ሳይሆን ሊያጠፋው የሚችል ነገር ስለሆነ በጣም ጥንቃቄ የሚያስፈልግ ነገር ነው። እንግዲህ በተግባር ውስጥ ሆነን ስናደርገው ነው። አንድ ሰው አንድ ጊዜ አንድ ሹመት ለመስጠት ታስቦ ከመንፈሳዊ ነገር ውጭ ነው ታስቦ ይችለዋል ወይ እሱ እንዴት ይችለዋል የሚል ነገር ተነሳ ማለት። ይሄን ጥያቄ መነሳቱን ሰማ ያ እንዲሾም የታሰበው ሰው። እስቲ ስጡኝና ልሞክረው አለ። ስጡኝና እስቲ በደንብም ከተሾመ በኋላ በደንብ ሰራው ማለት ነው። ከእውነት ለመናገር ብቃት ባለ ደረጃ ጥራት ባለ ደረጃ መራው ማለት ነው ያንን ነገር። እና ስራውን ሰጥቶ ነው ማየት እንጂ ከውጭ ሆኖ ይሄ እከሌት አትችልም እከሌ አይችልም የሚባል አይነት ፍረጃ ትክክለኛ ነገር አይደለም። በጣም መሪዎች እንዳድጉ የሚጎዳ ሀሳብ ነው ብዬ ነው የማስበው። ብቃት የመሪነትን ብቃት ራሱ ከየት ነው የሚመጣው? ምንጩ ምንድን ነው ስባል አንድ የተወሰኑ ነገሮችን ለይተዋል። አንዱ ነገር ከምንሰራው ስራ ኦን ዘ ጆብ የምናገኘው ነገር ነው። አንዱ የብቃት ምንጭ ማለት እየሰራን የምናገኘው ነገር ነው። ስንሰራ መቼም ያው ልብስ የሚያጥብ ሰው ሁለት ጥቅም አለው ነው የሚባለው። ልብስ የሚያጥብ ሰው አንደኛ እጁ በጣም ነው የሚጠራው፣ ሌላ ደግሞ ልብስ ይጠራል። ስንሰራ ብቃት እናገኛለን።
ኦን ዘ ጆብ ስንሰራ፣ ሁለተኛው ኦፍ ዘ ጆብ ነው የሚባለው። በኮሚኒቲ ውስጥ ሆነን የምናደርገው ተሳትፎ ብቃት ያመጣል፣ የመሪነት ብቃት ይጨምራል በጣም። ሶስተኛው ስልጠና ነው። ስልጠና ነው ይሄ። ኦን ዘ ጆብ 15% ብቃት ምንጭ ነው የሚባለው። ኦፍ ዘ ጆብ ደግሞ የ15% ምንጭ ነው የሚባለው። ስልጠናም እንደዚሁ 15% ነው የሚሆነው። ስልጠና ማግኘት፣ ስልጠና መስጠት፣ ከስልጠና የሚገኝ ብቃት ማለት ነው። 55%ቱ ከቻሌንጂንግ አሳይመንት ነው የሚመጣው። ቻሌንጂንግ አሳይመንት ነው የሚመጣው ማለት ተግዳሮት ያለበት መከራ ያለበት ፈተና ያለበት ስራ ሲሰጥ ሰው ተኝቶ አያድርም አይደለ? ያንን ለማሸነፍ ሲል ወይ ይጸልያል አይደለ? ጾም ጭምር አይደለ የሚይዘው? እና ያ የመሪነት የብቃት ምንጭ ሆኖ ነው የሚያገለግለው። ስለዚህ እንደተባለው ራሱን ከመምራት አልፎ ቤተሰብ ይመራል፣ እንደዚህ የሆነ ይሄዳል አይደለ? ዮሴፍ ራሱ መጀመሪያ ራሱን ነው አይደለ የሚመራው፣ ከዛ አንድ ቤተሰብ ይመራ ነበረ ኃላፊነት ተሰጥቶት፣ ከዛ ደግሞ ወደ ማረሚያ ቤት ገብቶ እዛም ደግሞ እግዚአብሔር መጎስ ሰጥቶት ይመራ ነበረ። እንደዚህ ሆኖ ወደ አገር ደረጃ ነው ያደገው። እና እንደሱ ስለሚሆን ይሄ ነገር አለ በየደረጃው እየለመዱ ወደ ከፍ እያሉ እየመሩ የመሄድ ነገር ስላለ ከመሪነት አይዘልም ለማለት ነው። ከመሪነት ውጭ አይደለንም ሰዎች ስንባል ከመሪነት ውጭ አይደለንም። እዛ ውስጥ ነው የምንሆነው። እና ለዛ ነው ሁሉም ነገር ነው የሚባል ነገር የሚመጣው ከዛ ጋር የሚያያዝ ነገር ስለሆነ ነው። አብዛኛው ደግሞ በተግዳሮት እንደዚህ በሂደት ውስጥ የሚገኝ በተግባራዊ ፈተና የምናገኘው መሆኑ ደግሞ የበለጠ ትልቅ ነገር ነው። እንግዲህ ለእኛም ትልቅ ትምህርት እያገኘ ሌክቸር ክላስ ነው የሚመስለው የሊደርሺፕ። ጥሩ ነው። እንግዲህ መሪ ይፈጠራል ወይ ሲሰራል በሚለው ላይ ነው እያወራን ያለ ነው። እና ዶክተር ባለው ላይ እስቲ ተጨማሪ የእርሶን አተያይ ደግሞ። እነዚህ ሁለቱ ሀሳቦች በዓለም ላይ ይሰራሉ። እና ሊደርሺፕ ቲዮሪ የምንለው አለ፣ የመሪነት ንድፍ ሀሳብ። የሊደርሺፕ አጥኚዎች ብዙ ቲዮሪዎችን ጽፏል በዚህ ላይ። የመጀመሪያው ቲዮሪ ግሬትማን ቲዮሪ የሚባል የትልቁ ሰው ቲዮሪ የሚባል ቲዮሪ ምንድን ነው የሚለው፣ መሪዎች ይወለዳሉ ነው የሚለው። መሪ ልጅ ነው መሪ መሆን የሚችለው እንጂ ማንም መንገደኛ መሪ አይሆንም የብሎ የሚያምን ሳይንስ አለ። ይሄ የግሪኮች ፈላስፎች ያመጡት ሳይንስ እና ብዙ አገሮች አሁን በዚህ መሪነት ይመራሉ። ንጉሳዊ አመራር፣ ንጉስ ሲሞት ልጁ ነው ንጉስ የሚሆነው፣ እንደዚህ አይነት አመራር ያንን ቲዎሪ እነ እንግሊዝ ያሉት መንግስታት፣ የደቡብ አፍሪካ ቤት አብዛኛው የደቡብ አፍሪካ መንግስታት በንጉስታት ነው የሚመሩት። ስለዚህ ትልቅ ነው መሪነት ማለት ግሬት ማን የሚሉት ትልቅ ሰው የሚሆነው ከትልቅ ሰው የተወለደ ነው ብሎ የሚያምን ሳይንስ አለ። ከዛ የተነሱ ሰዎች መሪነትን እንዴት ይወስዱታል? መሪ ይወልደናል እንጂ አሁን ወንድሞ የጣሱ እንዳስረዳው አይነት አይደለም ብሎ ይቃወማሉ። ከዛ ባለው ሌላ ታይ ሳይንስ መጣው ተረት ቲዎሪ የሚል ተረት ቲዎሪ ደግሞ አይደለም፣ አንድ ሰው ሲወለድ የአባቱን ወይ እናቱን መልክ ሊይዝ ይችላል እንጂ ሁለንተናውን ይዞ አይወለድም። እና ይሄ ቲዎሪ ሮንግ ነው ብሎ ደግሞ የተነሳ ቡድን አለ። ያ ምንድን ነው የሚለው ተረት ቲዎሪ የባህሪ አንድ መሪ መሆን ያለበት ረዘም ያለ ጠና ያለ ግርማ ሞገስ ያለው አጭር ሰው ያልሆነ ሴት ያልሆነ ብሎ ይዘረድራለሁ። እንደዛ አይነት ሁኔታ በማየት ነው መሪ የምንመርጠው እንጂ ዝም ብለ የመሪ ልጅ መሪ አይሆንም ብሎ የተነሳ ኃይል አለ። ሶስተኛው ደግሞ ቲዎሪ ቢሄቨራል ቲዎሪ አለ። ቢሄቨራል ቲዎሪ ደግሞ የምለው ምንድን ነው አይደለም፣ ያ ሳይሆን የሰው የባህሪ ይወስናል ብሎ ደግሞ የተነሱ ሳይንሶች ሳይንስ የመጣ ሲመጣ አራተኛው ደግሞ ትራንስፎርሜሽናል ቲዎሪ የሚባል ደግሞ አለ። የታድሶ አመራር ንድፈ ሀሳብ ይሉታል በአማርኛ፣ ወይ ደግሞ ስር ነቀል አመራር ይሉታል። ያ ቲዎሪ ምንድን ነው የሚለው እነዚህ ሁሉ ጥሩ ቢሆኑም ግን አይሆንም እና ታድሶዊ አመራር ወይ ደግሞ ትራንስፎርሜሽናል ቲዎሪ የሚለው ለሰዎች ራእይ አሳይተን ግርማ ሞገስ ኖሮን ከዛ ሰዎችን ማነሳሳት የሚችል ሰው ነው መሪ መሆን የሚችለው
የሚል ሳይንስ ያመጣሉ። ከዛ ኮንተምፖራሪ ቲዮሪ አሁን ደሞ አሉ ላይክ ሰርቫንት ሊደርሺፕ ለሎችም ቲዮሪዎች አሉ አሁን ደሞ ዓለም ላይ ኢንፎሎጂያል ይሁን ያሉት አሁን በእኛ ሀገር ቢሎስ ትራንስፎርሜሽናል ሊደርሺፕ ቲዮሪ ነው አሁን ያሉት አማራጮች ባሰረጥ የሞከሩ ያሉት ራይ ያሳያሉ እቅድ ይቀርጻሉ በዛ ቅድም እንዳልኩት ሜሪ ኦል አባውት ቼንጅ ነው ምርነት አባውት ለውጥ ነው ቱሞሮን ሼፕ ማድረግ ነው ነገን መቅረጽ ነው ነገን መቅረጽ የሚችል ምን አይነት ሰው ነው ግርማ ሞገስ ያለው ሰውን ማነሳስ የሚችል አይነት ሰው አይነት ደግሞ መጥቶ የባህር ጉዳይ የዘር ጉዳይ ምናምን ጉዳይ ፎርጌት ኢት ይሉና አሁን ኦትርታስ ያስረዳ ወደዛ ነው የሚያደላው እና ሰዎችን ማስልጠን ማብቃት ይቻላል እና ሰዎች ከቤተሰቦቻቸው ባህር ሊወስዱ ይችላሉ ግን ያ የመረጥ ክህሎት ሙሉ ሙሉ አይወስዱም ወደ ምንድን ነው ሞር አሁን በአሁኑ ሰዓት ያለው ኮንተምፖራሪ ቲዮሪ የሚያሳየው መሬን መቅረጽ ይቻላል በማስተማር ስልጠና በመስጠት ኤክስፒሪንስ ሼር በማድረግ በዚህ መንገድ መሬዎችን መቅረጽ ይቻላል ወደምለው ነው አሁን የመጣለው እንደዛም ሆኖ ግን እነዚህ አሁን ቅድም የደረዘርካቸው ቲዮሪዎች የሚሰሩበት አገሮች አሉ ቅድም ተጠቀስኳቸው የንጉስ ልጅ ንጉስ ይሆናል ኦኬ እኛ ሀገርም ሰርቷል የምንልክ ልጅ ዘብሩቱናት ተከታ መሪ ሆነች ያሉ ያህረ ሰላሳ ላይ ነው እንግዲህ ለውጥ መጥቶ ከዛ በኋላ መሪዎቹ በእኛ ሀገር በፖለቲካው መስመር ያየነው በተለያዩ መንገድ ነው ወደ ስልጣን ላይ የወጡ ያሉት እና አሁን ወደ ምርጫ ዲሞክራቲክ ወን ኤሌክሽን ውስጥ የመግባት ሐሳቦች ያሉ ነው ያሉት ወደ ቤተክርስቲያን ሲመጣ ደግሞ መሪነት ጸጋ ነው ኦኬ አሁን በጣም ከዚህ የተነሳ ከእግዚአብሔር ዘንድ ምሰት ጸጋ ነው ቃል እነዚህ በኋላ እናወራለን ጥያቄው አለ ሰርማሊቲ ፕሌስ ለምናወራ ቶታሊ ካየነው ከነባሩ ተስናይ የንጉስ ልጅ ሁሉ መሪ አይሆንም የመር ልጅ ሁሉ መሪ አይሆንም ይሄ ኦሬታዬ ነገር ነው ስለዚህ ጥቅል ባለ መልኩ መሪነት ልጆች ከቤተሰቦቻቸው ተወሰነ ባህሪ ሊያመጡ ይችላሉ የተወሰነ የአማር ክህሎትም ሊያገኙ ይችላሉ ግን ዛት ኖት ሚንስ ሁሉን ነገር የአባቱን አይነት መልክና የአባቱን አይነት ቁመና የአባቱን አይነት የአመራር ብቃት ይኖረዋል ማለት አይደለም ሰው ጠቅለል ብለን ስንመለከተው መሪነት ሰው መሪ ለመሆን በኋላ በስፋት ለምናወራ ምን መደረግ እንዳለበት ከተደረገለት ከጸጋው አንጻር ከታየ ለመሪነት ማብቃት ይቻላል እና ሁሉም ሰው የመምራት ክህሎት አለው ግን ሮሉ ሊያያል መገንዘብ አለበት ሁሉም ሰው ሲሚላር መሪ መሆን አይችልም ከጸጋው የተነሳ ከግፍቱ የተነሳ ከታለንቱ የተነሳ ውጤት ላይ ይለያል ስለዚህ ማን ነው የተሻለ ያለው ብሎን በማየት ባለው መካከል ባሉት ሰዎች መካከል ባለው ህብረት መካከል ለየት ያለ ከረስሞ ያለው ጸጋ ያለው ለይቶ ማስቀመጥ ብቻ ወደ ተሻለ አቅጣጫ የመውሰድ እድሎች ይኖራል በዛ ኮሚኒቲ ስለዚህ መሪዎች ይሰራሉ ደግሞ ይገነባሉ ወደምለው ላይ ነው እኔም እማደለው አዎ እንግዲህ ያው ወደ አንድ አቅጣጫ ነው የመጣው የዚህ የመሪነት የዚህ የሊደርሺፕ ቲዮሪዎች ራሱ በዘመናት መካከል ያለፉ አሁን እናንተ ወደ አላችሁት ኮንክሉዥን ወይም አጠቃላይ እየደረሱ ያሉ ነው የሚመስለውና እስቲ አሁን ጀምረውታል በዛው ይቀጥላሉ የቤተክርስቲያን አመራር ማለት ምን ማለት ነው በሌላ አባባል መጽሐፍ ቅዱሳዊ አመራር ምንድነው አሁን በዚህ ሰኪላር የሆነው ሊደርሺፕ አለ spiritual leadership ምንድነው የሚለውን ደግሞ ምን እንደምታለው የሚለውን ነገር እንመልከት በዚሁ ጀምረውታል መልካም እንግዲህ የቤተክርስቲያን አመራር ደግሞ leadership የሚለው ወደዛ ከመራችን በፊት ቤተክርስቲያን ምን ቃል ምንድነው ብለው እንደወሰደ እንግዲህ አክለሻ ከመለው ቃል የተወሰደ ነው ቤተክርስቲያን ወይ ክርስቲያኖች ምንላቸው የተጠሩ ናቸው ኦኬ ከዓለም ህዝብ መካከል ጌታ የጠራቸው ናቸው እና ተጠርቶ ለአንድ ዓላማ የመጡ ሰዎች ናቸው። ስለዚህ ዓላማቸው ምንድነው? ጌታ ኢየሱስ ክርስቶስ ሰጠው ተልእኮ አለ። ማቴዎስ 28 ላይ ያለው ግሬት ታላቁ ተልእኮ ምንድነው? ስለዚህ ወደ ዓለም ሁሉ ሂዱ አይዛብን ምን አድርጉ ዳለው አሳምኗቸው
እንደገና አጥምቋቸው ማጥሙ ብቻ አይደለም ደቀ መዛሙርት አድርጉ እነን እንደመስሉ አድርጉ የመንግስተ ሰማያት ዘጋ አፍሩ ነው ያለው። ስለዚህ ይሄንን ነገር የሚመራ ሰው ማን ነው? አሁን ቅድም እንዳልነው መሪ ማለት ተጽኖ ፈጣሪ ካል ምንድን ነው ፈጥሮ ተጽኖ ከዓለም የተጠራ ነው የዓለም ባህሪ ማሳየት አለበት። በኋላ የመሪ ባህሪ ስናወራ እናወራለን። ስለዚህ ሰው የተጠራው ለምንድን ነው? ሁለተኛ ዜጋ ነው፣ የመንግስተ ሰማያት ዜጋ ነው። ስለዚህ ምድር ላይም የሚያበራ ነው፣ የጠላትን ሰራ የሚያፈርስ ነው። ስለዚህ ይሄ የሚለየው የቤተክርስቲያን አመራር የምንለው ወደ እግዚአብሔር መንግስት የመጡ የእግዚአብሔር ልጆችን የሚመራ ሰው ነው። ያኛው ሰኩላር ወይ ደግሞ የዓለም አመራር የምንለው ቅንድም ባላቸው ቲዮሪዎች ግሬት ማን ቲዮሪ የምጠቀሙ ሰዎች ንጉሱ ነው፣ የንጉሱ ልጅ ነው የሚመራ። አሁን እንግሊዝን አይተን እንደሆነ ንግስቱ ሞተች፣ ማን ነው ተካት? ልጇ ነው ንጉስ የሆነው። እሱ ደግሞ ስሞት የሱ ልጅ ነው የምጠካ። ፖለቲካውን የሚመራው የፓርቲው መሪው ይመረጣል፣ ግን አብዛኛው የእሷ ይሉንታ ነው። እሱ ያላመነች አይሆንም። ስለዚህ የመንግስት አመራር የምለየው ወይ ደግሞ ሰኩራር አመራር የምለየው አንደኛ በጸጋው አይደለም። መሪነት ጸጋ ነው ብያለሁ ቅድም። ስለዚህ ቤተ ክርስቲያን ማን ነው መሪ መሆን የሚችለው? መሪ መሆን የሚችለው እግዚአብሔር ለመሪነት የጠራው ሰው ነው። አንዱ አሁን በእኛ ኮንቴክስት የምናየው መሪነት የምርጫ ጉዳይ ሆነ።